አንድ ሰው ነፋሳትን ቢገዛ ከእንስሳት ጋር ቢነጋገር መናፍስትን ቢያዝና ሰማይ ራሱ የተሰራ ቀለበት ቢይዝ ምን ይፈጠር ይሆን? ከኖሩት ኃይሎች ታላቁ ሰውን ብቻ ሳይሆን እንስሳትን፣ አጋንንትና ጅኖችንም ጭምር የገዛ የሚስጥር መቅደስን የገነባው እሱ ነው። ነፋሳትንና ዝናብን ማዘዝ፣ ተፈጥሮን በፈለገው መንገድ መቆጣጠር ይችላል። የእንስሳትን ቋንቋ ሁሉ ያውቃል። ከእነርሱም ጋር ይነጋገር ነበር። አስደናቂው ሕይወቱና ታምራቶቹ ለአድማጮች አስገራሚ ናቸው። ከሰማይ በተሰጠው ታምራዊ ቀለበት ሌሎች ኃይሎች ነበሩት። ሀብቱና ግምጃው በዓለም ላይ ታይቶ የማይታወቅ ነበር። እስከ ዛሬም ድረስ ብዙ ሰዎች ሀብቱን ይፈልጋሉ። ይህ ተረት አይደለም። ይህ የሰለሞን ቃል ኪዳን ነው። የጠቢቡ ሰለሞን አስደናቂ ሕይወትን ለመስማት አብራችሁን ቆዩ። ነፋሱ ሰለሞን ሊሰማቸው የሚፈልጋቸውን ድምጾች ምንም ያህል ርቀት ቢኖሩ ያመጣለት ነበር። ስለ ራሱ ወይም ሊሰሙ ስለሚፈልገው ነገር ካለ ነፋሱ በእግዚአብሔር ፈቃድ በጆሮ ውስጥ ያሽኮሽኩ ነበር። ከእሱ ትእዛዝ በታች የሰዎች የወፎችና የጅኖች ሰፊ ሰራዊት ሰብስቦ ነበር። አብሮ ያዛቸዋል እናም ይመራቸዋል። ጸሎቱ ኃያልና ፍትሐዊ ገዥ አድርጎታል። ሰለሞን የቀለጠ መዳብን የመስራት ችሎታም ነበረው። በብሉይ ኪዳን ሰለሞን በሕይወት ዘመኑ ጣዖታትን ያመልክ እንደነበር ይነገራል። ይህም ከእግዚአብሔር ሞገስ እንዲወጣ እና ቁጣውን እንዲቀሰቅስ አድርጎት ግዛቱን ለመንጠቅ አስፈራርቶታል። ነገር ግን ንስሐ በመግባቱ ይቅር ብሎታል። በሰለሞን ትእዛዝ ስር የነበሩት ጂኖች ትእዛዙ ካልታዘዙ እሳታማ ቅጣት እንደሚጠብቃቸው ያውቁ ነበር። ስለዚህ በግድ የተሰጣቸውን ትእዛዞች በሙሉ ፈጽመዋል። ጂኖቹ አስደናቂ ሕንፃዎችንና ገንዳዎችን ይሰሩ ነበር። በእስራኤል ልጆች መካከል አንዳንዶቹ ሰለሞንን በጠንቋይነትና በጥቁር አስማት ከተማዎችን ገንብቷል ብለው ከሰዋል። ለሀብቱ ምክንያት ምን እንደሆነ ማወቅ ፈለጉ። አጋንንቱ እነዚህ ሰዎች ተረስተው እንዴት ድግምት ማድረግ እንደሚችሉ ማስተማር ጀመሩ። ስለዚህ እስራኤላውያን ጥቁር አስማትን ተማሩ። እግዚአብሔር አስማትን ከልክሎ ነበር። ንጉሥ ሰለሞን በእርግጠኝነት አስማት ይሰራም ነበር። ነገር ግን ሰዎች ሊረዱት አልቻሉም። እንደ ምንጮቹ ከሆነ ለ500 ዓመታት እንደኖረ የሚታሰበው ንጉሥ ሰለሞን ነፋሳትን ከማዘዝ በተጨማሪ የእንስሳትን ቋንቋ መናገር ይችል ነበር። ልክ እንደ አባቱ ዳዊት። ነገር ግን ሰለሞን ቋንቋቸው ከመረዳት ባለፈ ከእንስሳት ጋር የመነጋገር ችሎታ ተሰጥቶት ነበር። ከነፍሳት እስከ ፈረሶች፣ ከእባቦች እስከ በራሪ ወፎች ድረስ ከእንስሳት ጋር የመግባባት ኃይል ነበረው። የጂኖች ሰራዊት ብቻ ሳይሆን የእንስሳት ሰራዊትም ነበረው። የጂኖችን፣ የሰዎችንና የወፎችን ሰራዊት ሰብስቦ የነበረው ሰለሞን ከሰራዊቱ ጋር ሲመራ በጉንዳኖች ሸለቆ ሲደርስ በሸለቆ ውስጥ ካሉት ጉንዳኖች የአንዱን ድምፅ ሰማ። እናንተ ጉንዳኖች ሆይ ወደ ጎጆአችሁ ግቡ፣ ሰለሞንና ሰራዊቱ ሳያውቁ እንዳይረግጧችሁ አለ። የሰለሞን መንግስት በጣም ታላቅ ነው። እነዚህን ቃላት ሲሰማ ሰለሞን ፈገግ ብሎ ለጉንዳኑ መልስ ሰጠ። አይ ግዛቴ ጊዜያዊ ነው። የዚህ ዓለም ሕይወት አጭር ነው። ነገር ግን የእምነት ደስታ ዘላለማዊ ነው። ሰለሞን ከሰራዊቱ ጋር ሲጓዝ በሸለቆ ውስጥ ለማለፍ ለመጸለይ ሲሄድ ወፎች ሰራዊት ውስጥ የጎደለ ነገር እንዳለ ተገነዘበ። ይህ የሰለሞንን ሕይወት የሚቀርጹ አዳዲስ ክስተቶች መጀመሪያ ነበር። ሰለሞን አስፈላጊ ሲሆን ርቆ የሚበር ልዩ ተልዕኮ ያለው ወፍ ነበረው። የሚመጡትን ሰራዊቶች ዜና ሰብስቦ ለሰለሞን ይነግረዋል። መረጃ ወደሱ ያመጣል።
ይህ ወፍ ሰለሞን ጸሎት ለማድረግ ሲፈልግ ውሃ የማግኘት ተግባር ነበረው። ይህ ወፍ ውሃ ያለበትን ቦታ አውቆ ያሳውቀው ነበር። ነገር ግን በዚያን ጊዜ ሰለሞን ወደ የትኛው ቦታ ቢመለከት ወፉን ማየት አልቻለም። ምክንያቱም ወፉ ከዚያ ሸሽቶ ካገኛቸው ሌሎች የውጭ ወፎች ጋር ተቀላቅሎ ነበር። ሌሎች ወፎች ወስደውት ከጥቂት ጊዜ በፊት ወደ ተገናኘው ሌላ ምድር ወሰዱት። ሲበር ባየው ነገር ተደንቆ ይህ ወፍ ኢብሊስ የተባለች ገዥ ቤተ መንግስትና የአትክልት ስፍራ ጎበኘ። ብዙም ሳይቆይ ወፉ ተመልሶ ስለ ብሊስ ከምትባል ሴት የቤተ መንግስት ዜና አመጣ። በዚያን ጊዜ ሰለሞን አሁንም በሸለቆ ውስጥ ነበር። ወፉም ለሰለሞን አንተ የማታውቀውን ነገር ተምሬያለሁ፣ ለአንተ ዜና አለ ብሎ መንገር ጀመረ። አንድን ሀገር የምትገዛ ሴት አየሁ። ሁሉም ነገር ተሰጥቷታል። ትልቅ ዙፋን ነበራት። ነገር ግን የሁሉ ነገር ያላት ሴት እና ሕዝቦቿ ከእግዚአብሔር ይልቅ ፀሐይን ያመልኩ ነበር። ለዚህም ነው እምነት ማግኘት ያልቻሉት። ሰለሞን ይህ ወፍ በነገረው ነገር በጣም ተደንቆ እውነት እየተናገርክ እንደሆነ ወይም ከውሸታሞች አንዱ እንደሆነ እናያለን አለ። በእግዚአብሔር ስም የሚጀምር ደብዳቤ ጻፈና ታዋቂውን ማኅተም በላዩ ላይ አደረገና ለወፉ ሰጠ። ይህ ደብዳቤ ለብሊስ ሰጠ። ደብዳቤውን ይዛ ወደ ብሊስ ቤተ መንግስት በረረች እና ከዙፋኗ አጠገብ አስቀመጠችው። ብሊስ ጠዋት ስትነቃ ደብዳቤው በዙፋኑ ላይ በማየቷ ተገረመች። ደብዳቤው እንዴት እንደገባ ማንም አያውቅም። ብሊስ በድንጋጤ ደብዳቤውን ከፈተች እና በደብዳቤ ውስጥ የተጻፈውን ነገር ወዲያው በአካባቢዋ ካሉት ጋር አካፈለች። በጣም አስፈላጊ ደብዳቤ ተልኮልኛል። ደብዳቤው ከሰለሞን ነው። በእግዚአብሔር ስም ይጀምራል አለች ብሊስ። ብሊስ ደብዳቤውን ማንበብ ቀጠለች። ሰለሞን አትቃወሙኝ፣ ለእኔ ተገዙና ወደ እኔ ኑ አለ። እግዚአብሔር ብቻ ሊመለክ እንደሚገባ እየተናገረ ብሊስ በእግዚአብሔር እንድታምን ይጋብዛት ነበር። ብሊስ በጣም ሀብታም ነበረች። በሰለሞን ደብዳቤ ተጨንቃ ነበር። ስለ አገሯ የወደፊት ዕጣ ፈንታ ፈራች። ስለዚህ ለሰለሞን የተለያዩ ስጦታዎችን ለመላክ አቀደች። ሰለሞን ስጦታዎቹን ሲያይ መልሶ ላከላቸውና እግዚአብሔር የሰጠኝን ከምትሰጡን ይበልጣል አለ። መቃወም እንደማትችል የተረዳችው ንግሥተ ሳባ ብሊስ የሰለሞንን ግብዣ ተቀብላ ከሰዎቹ ጋር ተነሳች። ብሊስ ለሰለሞን መልእክት ላከች። ወደፊትህ እመጣለሁ፣ እየመጣሁም ነው። ሃይማኖትህን ማየት እፈልጋለሁ አለች። ከመነሳቷ በፊት ብሊስ ታዋቂ ዙፋኗን በቤተ መንግስቱ በጣም አስተማማኝ ክፍል ውስጥ ደበቀችው። ነገር ግን ሰለሞን ስለ ዙፋኗ ያውቅ ነበር። ወደ ሰዎቹ ዞሮ ብሊስ ከመምጣቷ በፊት ዙፋኑን እዚህ ማን ያመጣል ብሎ ጠየቃቸው። ከጂኖቹ አንዱ ከመቀመጫ ከመነሳት በፊት ላመጣው እችላለሁ፣ በእርግጥም ይህን የማድረግ ኃይል አለኝ አለ። ከዚያም በእግዚአብሔር የተሰጠው እውቀት ያለው ሰው አይኖችን ከመክፈት በፊት ላመጣው እችላለሁ አለ። በቅጽበት ሰለሞን የታዋቂውን የብሊስን ዙፋን በቅጽበት ሲተላለፍ አየ። ከዚያም ሰዎቹን ዙፋኗን ቀይሩ፣ ስታየው ብሊስ አታውቀውም ብሎ አዘዛቸው። ብሊስ ወደ ሰለሞን ቤተ መንግስት ስትደርስ በቤተ መንግስቱ መግቢያ ላይ ውሃ አየች። ስትገባ እንዳትረጥብ ቀሚሷን አነሳች። ሰለሞንም ቀሚስሽን ማንሳት አያስፈልግም፣ ይህ ከክሪስታል የተሰራ ግልጽ ወለል ነው፣ በሱ ላይ ሂጂ አላት። ሚልኪ በሰለሞን ግርማ ተደንቃ ነበር። ልክ እንደሷ የሚመስል አስደናቂ ዙፋን ስትገባ ተመለከተች። ከዚያም ዙፋኑ ቀድሞውንም
የራሷ እንደሆነ ስታውቅ እንዴት እዚህ ሊመጣ እንደቻለ በማሰብ ተገረመች። ከሰለሞን ጋር ለዓለማት ጌታ ለእግዚአብሔር እጅ ሰጥቻለሁ አለች። ሰለሞንና ሳባ ንግስት ፕሊስ ብዙም ሳይቆዩ ተጋቡ። ሰለሞን በተአምራት የተሞላ ድንቅ ሕይወት ነበረው። ንጉሥም ነቢይም ነበር። ሕይወቱ ሲያልቅ ሁሉም ሰው የሚደነቅበት ሞት ይሞታል ብለው ይጠብቁ ነበር። አንድ ቀን ነቢዩ ሰለሞን በቤተ መንግሥቱ ውስጥ ወደ ክፍሉ አረፈ። በሮቹ ተዘግተው በዝምታ ብቻውን ቀረ። በድንገት አንድ ወጣት በክፍሉ ውስጥ እንዳለ ተገነዘበ። ወጣቱ የእግዚአብሔር ሰላምታ ይብዛል፣ የእግዚአብሔር ነቢይ ሆይ እንዴት እዚህ ገባህ? ሰለሞን ሆይ እኔ በበሩ ላይ ያሉ ሁሉ ጠባቂዎች ሊከለክሉኝ የማይችሉ ሰው ነኝ። የምገባባቸው ቤተ መንግሥቶች ጸጥ ይላሉ። የምጎበኛቸው አካላት ትንፋሻቸውን በሞት ይወሰዳል አለው። ሰለሞንም ይህን ሲሰማ አዝራኤል የሞት መልአክ እንደሆነ ተገነዘበ። ሰለሞን በበትሩ ተደግፎ ቆሞ ነበር። አዝራኤል እያናገረው ሳለ ነፍሱ የተወሰደው ንጉሥ ሰለሞን በበትሩ ተደግፎ ቆሞ ነፍሱን አሳልፎ ሰጠ። ቆሞ ቀረ። ቀናት አለፉ፣ ወራት አለፉ። ሰለሞን በበትሩ ተደግፎ ቆሞ ያዩት ሰዎች ሳይረብሹት ክፍሉን ለቀቁ። ማንም እንደሞተ አልተገነዘበም። ጅኖቹ እንኳን ሰለሞን በሕይወት እንዳለ አስበው ነበር። ስለዚህም በእሱ የተሰጣቸውን አስገዳጅ የነበረውን አድካሚ ሥራቸውን ቀጠሉ። ከጥቂት ጊዜ በኋላ አንድ የእንጨት ትል የሰለሞንን በትር ማኘፍ ጀመረ። ከቀን ወደ ቀን እየተበላሸ ሄደ። በመጨረሻ ሲሰበር ሰለሞን ወደ መሬት ወደቀ። የንጉሥ ሰለሞን ሞት የታወቀው ያን ጊዜ ነበር። የጠቢቡ ሰለሞን ሞት ሲደርስ በጣቱ ላይ ያለው ቀለበት በእግዚአብሔር ተደብቆ ጠፋ። በአሁኑ ጊዜ በዓለም ዙሪያ ብዙ ሰዎች ይህን የጠፋ ቀለበት እየፈለጉ ነው። ይህን ታሪክ ከወደዳችሁት ሰብስክራይብ ያድርጉት እና ላይክ ማድረጉ እንዳይረሱ። በቀጣይ በሌላ ቪዲዮ እስከሚገናኝ ድረስ ሰላም ቆዩልኝ።